ወደ የፕሮግራሚ ተከታታዮች እንደምናላችሁ በዛሬው ቪዲዮ መናየው እንዴት አርገን ፈጣን ፎቶዎችን ሪተች እንሰራለን የሚለውን በተለይ ፎቶ ቤቶች ሪተች አርገው የሚሰሩበት መንገድ ነው ማሳያችሁ እናንተ ሞክሩት ባለፈው በሰራላችሁ ቪዲዮ እያንዳንዱን ዲቴል ነበር የሚሰራው ያየነው አሁን ግን እናየው እንዴት መላፊትን ባንድ ብረሽ ተቻርገን እናስተካክላለን የሚለው ነው ተከታተሉን ተመጀመረም ፎቶአችንን ከፍታለን ዱፕሊኬት እናረጋለን ፎቶውን ኮንትሮል ጂ በመቀጠል ፊልተር ላይ እንገባና ብለር ጎሲያን ብለር እናረጋለን ማለት ነው እዛ የብለር ታይፑን እንጨምርለታለን ማለት ነው ሰፋ እንዲላርገን ከዛ ኦኬ እንላለን በመቀጠልም ሌየር ላይ እንገባለን ሌየር ማስክ ላይ ሃይድ ኦል እንለዋለን ሃይድ ስናረጋው የማስክ ታይፑ ጥቁር ትሆናለች ማለት ነው ከዛ ብራሽ ቱል በመጠቀም ብራሽ ሳይዛችንን ጨምረና ፊቱን ብራሽ ያረግን እናጠራለን ማለት ነው ፍሎና ኦፓሲቲውን የቀነስን እየጨመርን እንደዚህ አርገን ስለዚህ እንደዚህ አርገን በቀላሉ ፎቶግራፉን ክሊር ማድረግ እንችላለን ማለት ነው ተከታተላችሁኝ አመሰግናለሁ ከተማራችሁበት ላይክ አርጉት በቀጣይ ቪዲዮ ደግሞ ስለተከታተላችሁኝ አመሰግናለሁ በቀጣይ ደግሞ ሌላ ቪዲዮ እንደምሰራላችሁ ቃል በመግባት ነው አመሰግናለሁ የቻናሌ ቤተሰብ ይሁኑ